በአብይልማ ሚዲያትዘጋጅ ርብጣል ሳስ መንፈሳዊ ውጊያው በጣም ከባድ የሚሆንበት ጊዜ ይመጣል ያ ጊዜ ኢትዮጵያ በመንፈሳዊ መሪዎች የምትመራበት በጾም በጸሎት ህዝቧን የምታሻግርበት የመጨረሻ ዘመን ስለሆነ ለዚህ ለአርማጌዶን ለሚባሉ ጦርነት ህዝቧን የምታሰልፍበት በጣም አደገኛ ጊዜ ይመጣል ነገሮችን ዝሊ እያደረገ ነው ብለው የሚያስበ በተለይ ከሀገር ውጭ የሚኖሩ ኢትዮጵያውያል ብዙ ጊዜ ለመሞገት ይሞክራሉ ማናቸውም ሞቶች ከዚህ ቀደም የነበሩ ክትባቶች ኢቨን በልጅነት ሁሉ የነበሩ ክትባቶች አሁን በሀያ 20 በ30 ዓመታት ውስጥ ውጤት እያሳዩ ነው እና አብዛኛዎቹ ለዚህ ተጠያቂዎች የክትባት አይነቶች ሁሉ ተደርገው ነው የተወሰዱ ያሉት ይሄ ግን መረጃው በዓለም አቀፍ ደረጃ በቀን 6840 ሰው እየሞት አለም የሆነ ሲክሪት እየሰራችብን ነው የሆነ ቡድን እየመራን መንግስታትን ሙሉ እየተቆጣጠረ ያለ ቡድን አለ ጥርሳቸውን የማይበሮች ሰዎች በጣም ብዙ ነው ያሉት ጨርሶ የማይበሮች አሁን ጭራሽ የማታ ጥርስ ብሩሽ አለመቦረሽ ለሞት ምክንያት ነው የሚል መረጃ እየወጣ ያሉ። የእምነት ኃይልህን ይጎዳብሃል ሪሌ የምታደረገው የምትመረኮዘው በእግዚአብሔር ኃይል ላይ ከሚሆነው ይልቅ በሱሱ ላይ ይሆናል ሲደብር ሱሱን እየጠቀም ክትሄድ ከሆነ ሲደብረው ከሚጸልየው ሰውየው ይልቅ ለሞት ለትጠቃ በርህን ከፍትሃለ ስለዚህ ወደዛው ሲስተም እየገባን ነው በእነሱ ቁጥጥር ስር ውስጥ እየሆነ ነው ይሄ ካርዲዮቨስኩላር ዲዚዝ ከልብ ጋር የተያያዘ ችግር ይዞ ሊመጣ ይችላል እንዴት ምን ማለት ነው በአብይ ልማ ሚዲያ ተዘጋጅቶ ይቀርብልታል ሰላም ጤና ይስጥልኝ ውድ የሳድስ ሚዲያ ቤተሰቦቻችን እንደምናአላችሁ መንፈስአይንሳዊ የሆነው ፕሮግራማችን ጀምሯል መንፈሳ ይንሳዊ የሆነው ፕሮግራማችን መምህር አብይልማና እኔ አራያ መካሻ ይዘንላችሁ የቀረብናው ፕሮግራም እንደነበር ታስታውሳላችሁ ከዚህም መካከል ደግሞ በተለይ ለ10 አመታት ከብትን ወይ ደግሞ ከመድረገጽ ለማጥፋት ያደረጉትን ፕሮጀክት በመጀመሪያ ክፍላችን ማውራታችንና የሰው ዘርና ወደ ሳይቦርግ ለመቀየር የተደረገ ያለውን ፕሮጀክት ወደፊት ደግሞ በ10 አመታት ምን ሊያደርጉ እንደሚችሉ ማንሳታችን ይታወሳል በቀጣይ ደግሞ የቀሩትን እናወራላቸዋለን። በተለይ በአለም አቀፍ ደረጃ ላይ የCBDC 144 ሀገራት የተፈራረሙበትን ይህን ቴክኖሎጂ በመጠቀም ኢትዮጵያ ወደት እየሄደች ነው የሚለውን ምሳቤ ድንገት ሰወድ ቆመሞትን በተመለከተና እንዲሁም በንጽህናን በተመለከተ ጥርስን በርሾ ባለመተኛት ምክንያት የሚፈጠሩ የሞት ምክንያቶች መነሻ መንስዎችን በተለይ ሳይንሳዊ መረጃዎችን ይዘንላችሁ መተናል አብራችሁን ትቆዩ ጋብዛለሁ መምህር ወደ ሁለተኛው ጥያቄ ልግባና በነገራችን ላይ ኢትዮጵያ የፈረመችበት እጅግ በጣም አደገኛ የተባለው ሲቢዲሲ የተባለ ፕሮጀክት አለ ይሄ ደግሞ ሌላኛው የ2016 ዓ በኢትዮጵያ የሚፈጽመው አጀንዳችን ነው ነው ምንድን ነው እንግዲህ አሁን ሲቢዲሲ ላይ በጣም በጣም ተጠንቅቀ ማየት ያለብን ነገር ነው ያለው ይሄ CBDC የሚባል ኢኮኖሚ የኢኮኖሚ ተርም ነው ወይም አንድ ሰው ገብቶ ማንበብ ይችላል ምንድነው CBDC ብሎ ማለት ነው ከኢኮኖሚ አንፃር ሁሉም ሰው ሴንትራል ዲጂታል ከረንሲ ጥቅም ላይ የሚያውድበት አለማት ለዚህ የሚሆን መስመር የዘረጉበት ፕሮጀክት ነው CBDC ማለት ነው no? uh, uh, central bank digital currency ማለት አሁን በቅርቡ አንድ ዜና ምን አንሰርታችሁ ነበር ዲጂታል አይዲ ኢትዮጵያ በ2016 ዲጂታል አይዲ ማለት የሲቢዲሲ አካል ነው ይሄ ሴንትራል ባንክ ዲጂታል ከረንሲ ምንድን ነው በላይ አሁን እያንዳንዱ ሰው አሁን በኤቲኤም በ ምንድነ የሚባለው አሁን ካሽለስ የሚያደረጉ ሲስተሞች ባንኪንግ ሌሎችም አሁን እየተለማመድ ያለ ነው ቀላል ናት እሷ ከዛ ሞባይል ባንኪንግ ግን ማን ሊቆጣጠር ይችላል ባንክ ቤት ይቆጣጠሯል አረ ለምሳሌ አንድ ባንክ አሁን ምንጠቅስ አንድ ባንክ ቢጠቀስ የራሱ ሞባይል ባንኪንግ ሲስተም ክሬት ማድረግ ይችላል ለምሳሌ አሁን ንግድ ባንክ እንጠቀስንና ንግድ ባንክ የራሱ ሞባይል ባንክ በነገራችን ላይ ብዙዎች እየተቃወሙ ያሉት አንድ ሀሳብ አለ እዚኛው ላይ ሀሳብ ምንድን ነው ይሄን ዲጂታል ነገር መሆኑን ነገሮችን ኢዝሊ እያደረገ ነው ብለው የሚያስቡ በተለይ ከሀገር ውጭ የሚኖሩ ኢትዮጵያውያን ብዙ ጊዜ ለመሞገት ይሞክራሉ ቅድም እንዳ ኤቲኤም ካርድ ማለማመድ ነው እሱ ተለማመደ ሰው ከዛ ቀጥሎ ሞባይል ባንኪንግ ተለማመደ ሞባይል ባንኪንግ በጣም ኢዚ ይመስልሃል ቀላል ነው ጥሩ ነው ነገሮች ወደ እየሄዱ ሲሄዱ ሞባይል ባንኪንግ ሲስተምን እያንዳንዱ ባንክ ቤት መቆጣጠር ይችላል በራሱ ባንኩ ስርዓት እየዘረጋ ሞባይል ባንክ ሲስተምን ክሬት ያደጋል ሲቢዲሲ ግን እንደዛ አደለም ዲጂታል ረንሲ ነው የዲጂታል ከረንሲ ማለት ሊቆጣጠር የሚችለው ባንክ ቤቱ አለ ብሔራዊ ባንክ ነው የሚቆጣጠረው ብሔራዊ ባንክ ከገንዘብ ማለት አሁን ገንዘብ ኛ የምንጠቅመው ኢትዮጵያ ብር ነው የኢትዮጵያ ብርን ዲጂታል ከረንሲ አድርጎ ማቅረብ ማለት ነው ምን ማለት ነው በአለም ገበያ ላይ የኢትዮጵያ ብር ዶላር ቆጥረህ ከምትሰጠው ይልቅ የኢትዮጵያ ብርን በዶላር ኤክስቼንጅ የምታደረግበት ከረንሲ ማለት ነው አንዱ ሀገር ከሌላው ሀገር ጋር የሚግባባበት ምን ዲጂታል ረንሲ ነው ይሄ ዲጂታል ኮንስ ወይም ዲጂታል ማኒ አለማት በአንድ ጊዜ ለመጀመር በሚል አመታት ተቆጠሩ ይህንን እንዲ የሆነ ነው ተዉ እያለን እኛም እያወራን ስናነቃ ያው የሰማ ሰምቷል ግን በሀገር ደረጃ ነው የሚደረገው አሁን መቶ 44 ሀገር ለዚህ ጉዳይ አንድ ፕሮጀክቱን ተቀብለውታል ሁለተኞቹ ፕሮጀክት ትግበራ እቅድ ላይ ነው ያሉት ሶስተኞቹ ሀገራት ጀምረውታል አራተኞቹ ሊጀምሩ እቅድ አውጥተዋል ኢትዮጵያ ቤተኛው የምትመደበው አራተኛው ላይ ለምን ከእነዚህ መ44 ሀገራት መካከል ኢትዮጵያ ልትጀምር ነው ከሚባሉት ማለት መቼ ነው የሚጀምሩ 2016 ገብተ ማየት ይችላለ ለምሳሌ አሁን ዝም ብለ የሆነ ሀገር ጠቅሰህ ሲቢዲሲ ጀምሯል ወይስ አልጀመረም ብለብት የጀመሩ ሊጀምሩ ያሉ ያሉ ፕላን ለምንድነ ታዲ ሀገራት ሁሉ በአንዴ ለምን እንዲ ፈለጉ ብለ መጠየቅ አለብ አለም የሆነ ሲክሪት እየሰራችብን ነው የሆነ ቡድን እየመራን መንግስታትን ሙሉ እየተቆጣጠረ ያለ ቡድን አለ ሲ ሰው እንደነ መኖር የለበትም ተረዳይ አሁን ለምሳሌ ሞባይል ባንኪንግ ሲስተም ሌሎችም ካሽለስ ሶሳይቲ ማድረግ ሰውን ጥሬ ገንዘብ አልባ መፍጠር ነው ወረቀት አልባ ማህበረሰብ መፍጠር ነው ወረቀት ከእጃችን እየጠፋ ነው አሁን ዲጂታል እየሆነ ነገሮች ሁሉ በ10 ዓመት ውስጥ እስከ 2030 ባለው ነው ቶሎ የሚያፋጥኑት ባይዘ ይሄ ሁሉ ህዝብ እንዲ ያልቃል ብሎ አንዳንድ ሞኝ ይጠይቃል ወደ በኋላ እንመጣለን ሰድን ድሮፕ የሚባለው አብዛኛው ሰው በምን ምክንያት እየሞተ እንደሆነ በማይታወቅበት መልኩ አሁን አለም እያለቀች ነው ከፍተኛ የህዝብ ቁጥር እነሱም ይሉታል 2030 አካባቢ ከፍተኛ ፖፕሌሽን ዲክላይን ወይም ደግሞ ይሄ የመደርመስ ሚሉት ማለት ነው የፖፕሌሽን መደርመስ በአንድ ጊዜ አለም ላይ ይፈጠራል ለምን እንደሚፈጠር አያውቁም ብዙ ሰዎች ተነትናሉ ግን ዝም ብለ ገብተ እሱ ጋር ለምን ፐርፐዝ ነው ብለ ማየት ይችላለ እሱ ዝም አሁን ገብተ ፖፕሌሽን ኮላፕስ ፖፕሌሽን ዲክላይን ፖፕሌሽን ኮላፕስ ምንድን ነው ይሄ እሲ ፖፕሌሽን ዲክላይን ዊል ቼንጅ ወርድ ይላል እዚህ ጋር ደግሞ ምን ይላል

ብለው የሰሩት ነው ከዚህ ቀደምልፖን ኮ ራሱ ትና መስክ በአንድ ጊዜ ዓለም ህዝብ ይደረመሳል ለምን እንደሆነ እኛ እንግዲህ ነገራቸው በሱ መልኩ አልፎ ነግረውናል ሳን ላይ ያሉት እሱ ሲክሪት ማህበረሰብ አባል ነው ሎንስክ እየነገሩ ነው ሲክሪት ማበረሰቡ እየነገረ ምን ይላል በአንድ ጊዜ አለም ላይ ከፍተኛ ቁጥር ኮ ነው የሚለ ዲክላይኑ ስታየው ራሱ እንትን ሆን ዝም ብለ አሁን ፖፕሌሽን ኮላፕሱን ብታየው እንደሄድና ድርምስ ነው የሚለው በአንድ ለምንድነ የሆነው ስትል ሲክሪቱ ማህበረሰብ ይነግራል ሪዝን ስላላቸው እነሱ ምን ይለዋል ያደረጉትን ያውቁላ ቀጥሎ ያሰቡትን ስለሚያውቁ ይነግረዋል እንደኔና እንዳንተ ያለ ወይም ደሞ ሳይንስ ምሁራን ደግሞ ዶን ቲንክ እንደዛማ እንዴት ይሆናል ሳይንሱ እንዴት ይመጣል እንዴት ይሆናል ይላል ይሄንን ከማድረግ የመካኒዝሞች አንዱ ሲቢዲሲ ነው እንዴት ብለ በአጭር ዓመታት በእነዚህ አጭር ዓመታት ውስጥ ሰዎችን በጠቅላላ በዚህ በዲጂታል ከረንሲ ሲስተም ውስጥ ኮንትሮል የማድረጊያ ፕሮጀክት አንዱ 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 ዘርፍ በፋይናንስ ሰዎች የምትቆጣጠርበት ከሆነ ይ ፋይናንስ ኮንትሮልድ የሆነ ማህበረሰብ በማንኛውም ነገር ልታጠቃው በማንኛውም መልኩ ኮንትሮል ታደረገው ፍቃድ የሰጠ ማህበረሰብ ማለት ነው ለምሳሌ ዲጂታል ከረንሲ ሲጠቀም እኔ እናንተ ዛሬ ስንት ገንዘብ እንዳለን በባንክ ቤት ውስጥ ማሳወቅ እንችላለን ያውቃል በቃ የፈለገ አካል ያውቀዋል ባጭሩ ያውቀዋል ምን እየተጠቀምን እንደሆነ ምን ደረጃ ላይ እንዳለን ማንም ሰው ያውቀዋል ይሄ ታሪ ሲቢዲሲ ምንድን ነው ለዚህ የሚጠቅመው ሄደ ኮንትሮል የሚደረግበት ጥቂት አርምዝብን ኮንትሮል ማድረጊያ የፋይናንስ ስርዓት ሲቢዲሲ ምንድን ነው ለምሳሌ ገብተ ማየት ኤል ዲጂታል ባንክ ረንሲ ስንት ሀገራት ፈርመዋል 144 ሀገር ለመፈር እዚ ጋ ይልል ዲታ ረንሲ ዲጂታል ቤዝ ማ ዲታ ረንሲ ሹ ንትራል ባንክ በማ በሴንትራል ባንክ ነው ራዘርዛን ዛን ኮሜርሻል ባንኮች ከሚቆጣጠሩት ይልቅ መካከለኛው ባንክ የሚቆጣጠረው አለ መካከለኛው ባንክ ነው የሚቆጣጠረ ከዛ ኒው ረንሲ ኒው ረንሲ ከሚሆን ይልቅ አለ ሲቢዲሲ ስ ፎርም ኦፍ ሴንትራል ባንክ ኤሌክትሮኒክ ማ ዳ ኩ ዩዝ ባይ ዘ ሃውስሆልድ አንድ ሃውስሆልድ አንድ አባወራ የሚጠቀመው ነ ር ኢንርናል ሴልመት ብሎ ያስቀምጥልል አሁን እዚ ጋ ለምሳሌ 23 አሁን ሁ ነው 3 ንትራል ባስ 4 ሪ 1አ ሀገራት የአለምን ጂዲፒ የያዙት በዚህ ጥቅም ላይ እዋሉ ነው ኦኬ ከነዚህ መካከል ሁ እነማን አሉበት አሁን እዚጋ ሴንትራል ባንክፍ በሃማስ ኢስተርን ካሪቢያን ባንክ ጀምረዋል ጀማይካ ናይጄሪያ ቻይና እዚ ህንድ ጀምረውታል የጀመሩት ናቸው ፕሮጀክት ላይ ካሉት መካከል ኢትዮጵያ ትገኝበታለች ወደ ሻ ስራ ዝም ብላ የኢትዮጵያ ሲቢዲሲ ላይ ምንድናት ብላት ኢንተርኔት ኮሚኒኬሽን ዲጂታል ረንሲ ር ቨርንመንት ካንቢ ፋስለስ ፐርሰንት ይሄው እዚ ውስጥ ገብትም አይችላል ኬዝ ሴንትራል ባንክ ዲሳር ከረንሲ ኢትዮጵያ እንዴት አድርገን ልታስቆመ ትችላለ የሚለውን መጠየቅ ነው እንግዲህ እኛ እግዚአብሔር አጠቃላይ የሀገራችንን ፖለቲክስ የሀገራችንን ስርዓት አጠቃላዩን ነገር የሚቆጣጠርበት ጊዜ ሩቅ አይደለም ቅርብ ነው እና ያ ሲሆን እግዚአብሔር ብዙ ነገሮ እንደሚያሳየን እርግጠኛ ነኝ ማለት ነው እና በሆነም ቀረም እያንዳንዱ ነገራችንን ኮንትሮል ያደረጉታል አጠቃላይ ሲቢዲስ ገብተናል ማለት አለም አቀፍ የመገበያያ ገንዘባችን ኤሌክትሮኒክስ ይሆናል ማለት ነው ስለዚህ ወደዛው ሲስተም እየገባን ነው በነሱ ቁጥጥር ውስጥ እየሆንን ነው ያረጉ ነው ያህን በማድረጋቸው ግን ይቆጣጠሩናል ማለት ግን አይደለም ሰዎች መረሳት የሌለበት ነገር ምን ማለት ነው እግዚአብሔር የኛ አለቃችን አምላካችን ጌታችን እግዚአብሔር ኢትዮጵያ በዛ መልኩ እግዚአብሔርን ክብሮን የመለሰች እግዚአብሔርን ክብር ከፍ እያደረገች በመጣች ቁጥር ከነዚህ አጋንንቶች ቁጥጥር ውጭ መሆን እንችላለን እግዚአብሔር የሲና በረሃ ላይ እስራኤላውያን መና ያሻገር አምላክ አሁንም አብሮን አለ አለም በጠቅላላ ኢትዮጵያ ኖ የምትልበት ጊዜ ይመጣል በጣም ጠንካራ መንግስት ይመጣል ኢትዮጵያ ላይ የእግዚአብሔርን መንግስት ስርዓት የሚዘረጋ የተቀረውን አለም ፖሊሲ ኖ የሚል ጠንካራ መንፈሳዊ መንግስት ኢትዮጵያ ላይ ይቀሰቀሳል የዛን ጊዜ ህዝቡን ሁሉ ወደ ጾም ጸሎት የሚያስተባብር መንግስት ይነሳል መንፈሳዊ መሪዎች ይነሳሉ ተከታታይ መንፈሳዊ መሪዎች ህዝብን ከዚኛው ከኒው ወርልድ ኦርደር ከአዲሱ ከዋን ወርልድ ገቨርንመንት ከአለም ወጥ አንድ መንግስት አላቆ ያ ወጡ የዓለም መንግስት የሚያገለግለው በአጋንንት ነው የሚገለግል የሚመራው ኖ ኖ እግዚአብሔር ኢትዮጵያን ይመራታል አሳልፈን አንሰጥም የሚል በጣም ብርቱ መንፈሳዊ መሪዎች ይነሳሉ የዛን ጊዜ ኢትዮጵያ ከዓለም ላይ በጣም ብዙ ማዕቀቦች ይመጥባታል ትለያለች ትገለላለች በጣም በርካታ የዓለም ላይ ያሉ መንፈሳዊ ሰዎች የክርስቶስ ኢየሱስ ክርስቶስ ለመጽት እየመጣ እንደሆነ አምነው ለመሸሸግ ወደ ኢትዮጵያ የሚሰደዱ በጣም ሚሊዮኖች ቢሊዮኖች ኢትዮጵያ ልታስተናግድ የሚችልበት ጊዜ ይመጣል እግዚአብሔር ተአምራት ያደርጋል። ውጋው ይዛን ጊዜ የሚሆነው የዚኛው አይነት ውጋ ይሆንም አለ መንፈሳዊ ውጊያ ይኖራል ዩ ኒክሌር ጦር መሳሪያ ሲለቀቅ በሰማይ ላይ በመላእክት ሰይፍ ለምን አየር ላይ እንደተቃጠለ ኒክሌሩ ወይም ሚሳኤሎች ለምን አየር ላይ እንደነደዱ በማይታወቅበት የጸሎት ዘመን ኢትዮጵያ ላይ ይመጣል ያ መንፈሳዊ ኃይል ኢትዮጵያ ላይ የሚመጣበት ዘመን አለ መንፈሳዊ ውጊያው በጣም ከባድ የሚሆንበት ጊዜ ይመጣል ያ ጊዜ ኢትዮጵያ በመንፈሳዊ መሪዎች የምትመራበት በጾም በጸሎት ህዝቧን የምታሻግርበት የመጨረሻ ዘመን ስለሆነ ለዚህ ለአርማጌዶን ለሚባሉ ጦርነት ህዝቧን የምታሰልፍበት በጣም አደገኛ ጊዜ ይመጣል አርማጌዶን እንደምታውቀው መጌዶ የሚባል ቦታ አለ አይደለም የዛ የመጌዶ ተራራ ነው ይዞ የተራራ ቦታ ነው እዛ ስፍራ ላይ የሚደረግ ጦርነት ነው ታቦር ተራራ ደግሞ ክርስቶስ ጌታችን ኢየሱስ በክብር የተገለጠበት ተራራ ነው ሲገለጥ መንፈሳዊ ያለ ነው የተገለጠው ሲገለጥ እግዚአብሔር ግሎሪ ነው የተገለጠው አረን ይሄ ግን አሁን የዚህኛው የአርማጌዶን የሚባለው ቦታ ደግሞ ተራራ ነው የተራራ ውጊያ ረባዳ ቦታ ላይ ነው እዛ ስፍራው እንደምታቀው ከተራራ በኋላ ያለ ረባዳ ስፍራ ነው ተራራውን ደግሞ አንታይ ጋድ የሆነ መንፈሳዊ ተራራ ውክልና የሚወስ ጸረ እግዚአብሔራዊ የሆነ መንፈሳዊ ተራራ ውክልና የሚያደርግ መንፈሳዊ ውጊያ የሚከናወንበት ስፍራ ነው ማለት ነው ያ አይነት ቦታ መንፈሳዊ ውጊያ በጣም ከፍ በሚልበት ሰዓት ኢትዮጵያ መንፈሳዊ ሀይልዋን ይዛ በጾም በጸሎት አባቶቻችን ተአምር እንዳደረጉት በዚህ በነሱ ኒኮላ ጦር መሳሪያዎች በነሱ አጠቃላይ የዚህ አጋንንታዊ ቴክኖሎጂዎቻቸው የበላይነት የማይመጣበት ዓለም እግዚአብሔር ከፍ የሚልበት ጊዜ ከፊት ይመጣል ማለት ያንን ጊዜ ካሁኑ ምንናፍቅ ከሆነ መስራት ያለብን እግዚአብሔር ክብሩን ለሚሰራበት ጊዜ እንደሆነ ማወቅ ይኖርብናል ማለት ነው ወደ አምስት አራተኛው በአብይ ልማ ሚዲያ ተዘጋጅቶ Sades. Abi girman Medya sizi gayet iyi Sades. በነገራችን ላይ አሁን እንዳልከው ወደ ጸሎት ወደ እምነት ወደ ማንነታችን እየተመለሰን እየጠነከርን ብንሄድ የበለጠ ለእንደዚህ አይነት ውጊያ እንዘጋጃለን ማለት ነው እስካሁን አንድ ሁለት ሶስት አንስተናል አራተኛው አንዱ ደግሞ ይቀረናል አራተኛው እጅግ በጣም አስደንጋጭ የሚባል መረጃ ነው ሰዎች በድንገት ይወድቃሉ በሆነ ምክንያት ከዛን ሞቶ ሲባል እንሰማለን እኔ በነገራችን ላይ ጓደኛ ይንቀብር በዚህ አይነት ሁኔታ እኔ የማውቀው ጓደኛዬን ማለት ነው እና በዚህ ሁኔታ ሰዎች በአለም ላይ ምን ያህል ሰው እንደተቀበረ ሲነገር በ2021 ባለ ዳታ 684000 ሰው በድንገት ወድቆ እንደሚሞት መረጃዎች ያሳያሉ ትላንት አይቸው ነበር ተጫውተን ነበር ተደዋውለን ነበር ራብረን ነበር ኳስ ተጫውተን እንዲህ ያሳልፈን ረሻ ቡና ብለን ተባብሎ ሰው እንደሚሞት ይሰማልና ይሄ ጉዳይ እኛ ጋ ብቻ ድንገት አንዳንድ ሰው የሚሰማ ሆነ ይሄ ግን መረጃው በአለም አቀፍ ደረጃ በቀን 6840 ሰው እየሞት ይገኛል በጣም የሚገርመ ይሄ እንግዲህ ያው ሰንድሮፕ በድንገት ወድቆ መሞት በድንገት መሞት ሳይሆን በድንገት ወድቆ ማለት ምን እዚህ ጋር የተቀመጠ ሰው ጧ ብሎ ከመካከላችን ሲወድቅና ሲሞት እኔም በቅርቡ እንደዚህ አይነት ነገር አጋጥሞናል በቅርብ አንተ የምታውቀው ነገር አለና ምንድነው በድንገት የመሞት አደጋዎች የሚል አለም ላይ እኛ ብቻ ያደለንም አለም ላይም በከፍተኛ ደረጃ ጥያቄ ላይ እየወደቀ ያለ ነገር ነው ከነዚህ መካከል ለምሳሌ ይሄ ሚዲያ ሲቢኤን የሚባል በጣም በጣም ቆንጆ ሚዲያ ነው ለመጨረሻ ዘመን ነገሮችን ያጋለጠ አሜሪካ ውስጥ ያለ በጣም ትልቅ ሚዲያ ነው የነ ሲኤንኤን ተቃራኒ ሆኖ እየሰራ ያለ ነው እንዲህ ብሎ ይዘግበዋል ሰድን ደይዝ ነው የሚለውሱ ሰድን ድሮፕ ደይዝ በአለም ደረጃ ላይ ስካይ ሮኬቲንግ እየሆነ ነው ይሄ ሰድን ድፕ ዴዝ በቀላሉ ሰዎች እዚህ ኔ ናንተ እያወራን ከሁለት አንዳችን ጠብ ብሎ ተዘልፍፎ መሞት ማለት ምንድንነው እየተከናወነ ያለው አለም ላይ የሚለው ነገር እንግዲህ አርባ በመቶ ነው በ2021 አጋማሽ ብቻ አርባ በመቶ ሞቶች 0 ሞቶች ከዚጋ ተያይዘዋል ብሎ የሚያቀርበው ከሞት ምክንያቶች መካከል እና አብዛኛው ሰው ቢጠና በድንገት በድንገት አሁን እንኳ የቤተሰቦቻችን አሁን ጻፉልን እስቲ ብን በድንገት ከሌ አረ በጣም ብዙ ሰው ማቀው ሰው በድንገት የሞተ በቃ ዝም ብሎ የሞተ ሰው ዝም ብሎ ያየኸው ከሆነ ሰዓት በኋላ ተብሎ የሚሞት ማለት ነው ምንድን ምክንያቱ የሚል ጥናት ሰርተዋል እና ከሰሯቸው ነገሮች መካከል አንዱ እዚህ ቪዲዮ ላይም በደንብ ያሳያል this was 40%. Edward Down is a founding partner of Finance Technologies and author of the new book, Cause unknown. The epidemic of sudden days. Edward Down, Robert, John F. Kennedy. Uh, yeah, minamen Robert F. Kennedy. Uh, F. Kennedy be sabdi jimis le nyana. Uh, already tenatno. Masara targo እና ያው ከካርዲዮ ጋር የተያያዘ ከልብ ጋር ሀኪሞች ስትሄድ ያው ከልብ ጋር የተያያዘ ምናምን ነው የሚባለው ከንትን ጋር የተያያዘ ነው የሚባለው የሆነ ባዮሎጂካል ስያሜ ሰጠዋል። ፊዚዮሎጂካል ስያሜ ሰጠዋል ለሆነ ነገር ግን ምክንያት ሲባል ኪሙሌቲቭ ምክንያቱ ግን አሁን አሁን ጥናት እየደረገ ሲመጣ የባለፉት ሀያና ሰላሳ አመታት እስፔሻሊ ደግሞ አሁን በቅርቡም ጨምሮ የአውራው ጉንፋን ክትባት አብዛኛ ለዚህ ተጠያቂ እንደሆነ በዚህ ዶክመንተሪ ላይ ያስቀምጥላል። በአብዛኛው አሁን የአውራው ጉንፋን ክትባት ላይ የተከተቡ ሰዎች ላይ ይሄ ነገር የተስተዋለ ነው እና እኛ ከአመታት በፊት እኔ ማልከተብባቸው አስር ምክንያቶች ብዬ ሳስቀምጥ ነበርና ፕሮጀክቶች ተሰርተዋል ረጅም ነገሮች ሰርተዋል አሁን ጠቁሜ ብቻ ማለፍ እንፈልገው ምክንያቱም ይሄን ስናወራ የሚበሳጩ አካላት ስላሉ ነው እና እንዲ ለህሊና እንኳ ብናወራ ቢፈቀድልን ደስ ይለኛል ማለት እንትን ባይባል ተረዳኛል ብናወራ ቢፈቀድልን ምክንያቱም እነሱም ፈቅደው ነው የሚያደርጉት እንግዲህ ሲከትቡ እኮ ደስ ብሏቸው የሚከትቡ ፈቅደው ነው እኛ ደግሞ ስናወራ ይበሳጫሉ ህግ አውተውልህ እና እኛ ደግሞ ስናወራ ምን አለ ቢሞገት ይህንን የሚያደረጉትን ቻናሎች የተከታተሉ መዝጋት እንትም ማለት ስራቸውን ስለዚህ በጣም ጠቁመን ለማለፍ ያክል ነው በጣም የሚገርመው እንደዚህና መሰል ክትባቶች ስፔሻ ይሄኛው የመጨረሻው ክትባትና ከዛ በፊት የነበሩ ጥቂት ክትባቶች በጣም በሚገርም ሁኔታ ላይ የማይታዩ አካላት ላይ ፌለሪቲ ይዘው ይመጣሉ ማለት ብሬን ፌል ያረጋል አንጎል ፌለሪቲ ላይ የልብ ፌለሪቲ የኩላሊት የሆነ እና ደግሞ በተለይ በተለይ ለሰድንዴዝ በድንገት የሰው ልጅ ሊቆም ከሚችሉባቸው ችግሮች ሰድንሊ ዴድ እንዲሆን የሚያደርጉ ድሮፕ ዴድ እንዲሆን የሚያደርጉ አካላቶች ላይ እነዚህ ነገሮች ግብአት እንደሆኑ ጥናቱ ላይ ሲል በጣም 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 ነው የገረመኝ ገብቶ ማየትም ለመጠቆም ያክል ብቻ ነው ጠቆም ማለፍ ምፈልገው አውራ ጉንፋን ክትባት ከተጀመረ ጀምሮ በተለይ በዋናነት በአውራ ጉንፋን ጤነኛ ሆነው ክትባቱ ያስፈልጋቸዋል በሚል ግዴታ ወይ በበረራ ወይ በሌላ ምክንያትም አካባቢያችሁ ተከትቦ ያወቀ ነገር ግን ከዛ በኋላ ታሞ የሞተ ታሞ የሚመስል ሁኔታ ወይ ደግሞ ድንገት እንደ ሞተ የሰማችሁት ሰው እጅግ በጣም ብዙ እንደሆነ ነው ሀገር ውስጥ የምናቀመፍትሄ እኛ እንደውም አውራ ጉንፋን ላይ ሲከተቡ ምን ብለናል መጽሐፍ ቀደር ተጠመቁ በየቤተ እምነታችሁ ደግሞ ጸሎት አስደርጉ ሙስሊም ከሆናችሁም በቤተ ሙስሊም ሄዳችሁ ጸሎት አስደርጉ ዶ አስደርጉ ጸሎት ኃይል አለ ይቀይራል ማለት ኢቭን ተከትቦት እንኳን ሰዎች ቢጸለይ መርዝ እንኳ ቢሰጣችሁ ይላልጌታችን ሊጎዳችሁ አይችልም በእምነት ምትኖር ከሆነ መርዙ ዶሚኔት ሊያረጋ አይችልም የክርስቶስ ስጋና ደም ሸፍኖኛል ምትል ክርስቲያን በልጅነት ስጋ ወደ ቆርበህ የክርስቶስ ስጋና ደም የወረስኩኝ ሰው ነኝ አማናዊን የክርስቶስ ስጋ አማናዊን የክርስቶስ ደም የወሰድኩ ሰው ነኝ ብለ ካልክ የክርስቶስ ስጋና ደም በመስቀል ላይ ክርስቶስ የሰራው የመስቀሉ ስራ ህይወትን ስጋ መንፈስ ነፍስህን ፕሮቴክት እንደሚያደረግልህ እንደሚታደግልህ ማመን ማለት የጾም የጸሎትና የእምነት ተግባር ያ ነው ስለዚህ እኛ እንደ ክርስቲያኖች የምናምነው በክርስቶስ የጸረ ክርስቶሳዊ መንፈስ አደለ እንደሚቆርጥልን እንደሚቀጣልን እንደሚገድልልን ከህይወታችን እንደሚያስወግድልን ምናምን ክርስትና ማለት ያ ስለሆነ ስለዚህ በዚህ ደረጃ ላይ ማናቸውም ሞቶች ከዚህ ቀደም የነበሩ ክትባቶች ኢቨን በልጅነት ሁሉ የነበሩ ክትባቶች በአሁን በ በሰላሳ አመታት ውስጥ ውጤት እያሳዩ ነው እና አብዛኛዎቹ ለዚህ ተጠያቂዎች የክትባት አይነቶች ሁሉ ተደርገው ነው የተወሰዱ ያሉት ከምንጋ ግብአት አላቸው ለምሳሌ ስሞኪንግ ማጨስ ሌሎችም ነገሮች ደግሞ ግብአት አላቸው ዝም ብሎ በአንዴ መደመድመው ነገር አለ ክትባቱ ብቻ ተያያዥ ደግሞ ነገሮች አሉ ለምሳሌ እንደ ማጤስ ሌሎች ነገሮች አጓጉን ልማዶች እነዚህ አካላቶች ትንሹ መሆን ቋሚ ማድረግ ወደ ሌላ ነገር ውስጥ ከቶ እዛኛው ባህሪ ውስጥ እንዳትወጣ ማድረግ ና ከመንፈሳዊ ማንነት ማስወጣት ነው ከመንፈሳዊ ማንነት ሚያስወጡ ነገሮች እነዚህ ባሉበት ሰዓት ኤኒ ክትባት ተከትበ ቢሆን ከዚህ ቀደም በክትባት ውስጥ ኢንጀክት ሊደረግ የተደረገልን ነገር ከተሰጠ ያ ነገር ሊገል የሚችለው የሞተልህ ክርስቶስ አለ እንደገደለው እኔ ላይ ክትባት አለ ከልጆኝ የተከትብ ያለው ነገር ግን የማምነው የክትባቱ ኃይል እኔን ሊያጠፋኝ አይችልም ወይም ደግሞ እነሱ አቅደውት ሰተውት የነበሩት ክትባቶች በዛ ውስጥ አብረው የሰው ዘርን በሆነ ጊዜ ላይ መቋጨት ማጥፋት አሁን ለምሳሌ የተሰጠው ክትባት በሆነ ዓመታት ውስጥ የሰውን ዲኤንኤ የመለወጥ የሚችል ጉልበት ያላቸው ነገሮች እንደተጨመረባቸው በብዙ ነገር ተረጋግጧል አለም ላይ ያሉ ሳይንቲስቶቹ ይሄ ግን እኔ ላይ ሊሰራ አይችልም የሚል እምነት ይፈልጋል ማለት በሱሱ በምኑ በምኑ ተጠምደህ ያለከውንክ ግን ተረዳኛል የእምነት ኃይልህን ይጎዳብሃል ሪሌ የምታደረገው የምትመረኮዘው በእግዚአብሔር ኃይል ላይ ከሚሆነው ይልቅ በሱሱ ላይ ይሆናል ሲደብር ሱሱን እየተጠቀም ክትሄድ ከሆነ ሲደብረው ከሚጸልየው ሰውየው ይልቅ ለሞት ለትጠቃ በርህን ከፍትሃል ለነዚህ ጥቃቶች በሩን ከፍትሃል በሩን ዝጋው ስለዚህ እነዚህ መሰል ነገሮችም ጉዳት እንዳላቸው መታወቃለ መንፈሳዊ አንድምታ እንዳለው መታወቅ ስላለበት ማለት ነው ስለዚህ ጥናቶቹ የሚሉት ግን ከዚህ ጋር አብረው አያይዘው ነው የሚናገሩት ለምንድነው ዴዞቹ እየጨመሩ ያሉት ለሚለው ነገር እንደ ግብአት የተወሰደ እሱ ነው ግን ሌሎች ምክንያቶች አሉ ግን ዞሮ ዞሮ መንፈሳዊነት በጣም ያስፈልጋል የሚለው ነገር ትልቁን ቦታ መያዝ በጣም ጥሩ በመጨረሻው አምስተኛው መረጃችን በጣም የምናነጋግርበት የሰው ልጅ ጽዳት ያስፈልጓል እንደሚታወቀውና በተለይ በአፋር በረሃ አካባቢ የሚኖሩ ሰዎች ረጅም መፋቂያ በመያዝና እንደውም ጥርሳቸውን ከመፋቃቸው የተነሳ ነጭ በመሆን የሚታወቀውና የአፋር ምልክትም ጭምር ነው የሚያሳየውና ከረዩ አካባቢን የማድግ ያለው አቃሎችን አካባቢና ሰዎች ጥርስ ብሩሽ ጠዋትና ማታ እንዲያደርጉ ኖርማል ይታዛል በህክምናም ደረጃ ግን ጥርሳቸውን የማይበሩሽ ሰዎች በጣም ብዙ ነው ያሉት ጨርሶ የማይበሩሽ አሁን ጭራሽ የማታ ጥርስ ብሩሽ አለመቦረሽ ለሞት ምክንያት ነው የሚል መረጃን እየወጣ ያለ በጣም ሚገርምህ እነዚህ በተለይ ደግሞ የናይት ታይም ላይ አሁን ቀን ላይ ጠዋት ሁሉ ሰው ጥርሱን ይቦርሻል ማታ ላይ ግን ብዙ ሰው አይቦርሽም እና ማታ ላይ ቦርሾ አለማሳደር ልማዱ እየጨምረ በመጣ ቁጥር ለሞት ምክንያት የሆኑ ችግሮች ተያይዘው ሊመጡ እንደሚችሉ ሰሞኑን ሁሉ እየወጡ ያሉ ሳይንሳዊ ጥናቶች ያሳያሉ አሁን ለምሳሌ በቀላሉ ማየት ይችላለ ኖት ብሪሽንግ ቲዝ አት ናይት ሜ ሪስክ ከልብ ችግር ጋር የተያዘ በሽታን አከታትሎ ሊያመጣ እንደሚችል በጣም ብዙ ጥናቶች እየዘገቡ ነው ያሉት ማየት ይቻላል ያው ጥናታዊ ጽሁፎቹን በደንብ ዲስከስ አርገውበታል እዚህ ጋር ዲዚዝ ሊያመጣ እንደሚችል ይነግርሃል እዚህ ጋር እንደምታየው ይሄ ካርዲዮቨስኩላር ዲዚዝ ከልብ ጋር የተያያዘ ችግር ይዞ ሊመጣ ይችላል እንዴት ምን ማለት ነው ገብቶ ማንበብ ጥሩ ነው ይጠቅማል ግን እኛ ጠቁመን እንለፍ ማታ ማታ ጥርስን በማትቦርሽበት ሰዓት ያው ስትቦርሽ እንደሚታወቀው ከላይ በየጊዜው ባለመቦረሽ እነዚህ እንግዲህ የባክቴሪያ ካካዎች ናቸው ባክቴሪያ በሚቀመጥበት ሰዓት እንደ ካካ አይነት ነገር ይረጫሉ ተረፈ ምርቶች ማለት ነው እነዛ ይሄ ብጫማ አይነት ያለውን አይነት መልክ ይዞት ይመጣሉ እሱም በየቀኑ መቦረሽ ማጽዳት ባክቴሪያዎቹ ከዛ በላይ ግሮ እንዳያረጉ ያደርጋቸዋል ባለማድረግስ የሚመጣው ኢንፍልሜሽን ይመጣል እዚህ ድድ አካባቢ ላይ የሚመረቅዝ ነገር በየጊዜው ይዞ ይመጣል ያ ምርቀዛ በጣም ሀይል እያገኘ ሲመጣ ደግሞ በጥርስና ጥርስን በወጠረው አካል መካከል በመንጋጋ ስጋ ክፍሎች መካከል የመላላት ባክቴሪያዎች ሊክ ማድረግ ከዛ በጣም በሚያሳዝን መልኩ በማታ በጣም ረጅም ሰዓት ስለሚኖር እነዚህ ባክቴሪያዎች ዶሚኔት የሚያደርጉበት ጊዜ ስለሆነ ይላል ሳይንሱ ላይ ማለት ጥናታዊ ላይ ከዛ ምን ያደረጋል በጣም አደገኛ የባክቴሪያ ዝርያዎች በደም ስርዓት ውስጥ በቀጥታ ወደ በደም አልፈው ወደ ልብ ስርዓት ውስጥ ይገባሉ ስለዚህ ልብህ ላይ ተፈጥሮ የማይፈልገው አይነት የባክቴሪያ ዝርያዎች ልብህን አታክል ያደርጉ የሚችሉበት ነገር በር ይከፍታል ማታ ማታ ግን ብሩሽ የምታደረጋቸው ከሆነ ግን እነዚህ ባክቴሪያዎች ቀን ላይ ስትመግበው የቆየው ሌሎች ባክቴሪያዎች አቅምና ሀይል እንዳይኖራቸው አጸዳርተ ስለምታሳትር ጉልበት ሳይኖራቸው የጥርስህን ከጥርስ አልፎ ወደ ደም ስርዓት ውስጥ እነዚህ ባክቴሪያዎች መግባት እንዳይችሉ ፕሮቴክት ታደረጋለህ ጥናታዊ ጽፎች ያቀርባሉ እኛ ለቤት ሰዎች ነው የምንሰጠው ገብተው ያንብቡበት ግን ማታ ማታ አለመቦረሽ አሁን አሁን እየወጡ ያሉ ጥናቶች ናቸው በደንብ እያሳዩ ያሉት አሁን እዚጋ እንደምታየው 2023 ላይ ነው አሁን ነው ጁን ወር ላይ 2023 ላይ ሳይንቲስቶቹ አሁን ነው ይሄን ነገር ለብዙ ህመሞችና እንደዚህ አይነት ነገር ጋር ግብዓት የሚሆን ነገሮች ምንድን ናቸው የሆነ ያለው ነገር አለም ላይ የሆነ ያለው ነገር የሚለውን ነገር ሲያጠኑት አንዱ ካገኙት ነገሮች መካከል አንዱ ማታ ማታ ቦርሾ አለማሳደር መሆኑ መታወቅ አለበት ማለት ነው ስለዚህ ከነዚህ ግብዓቶች መካከል ልብን ህመማም አምቶ እስከ ሞት ድረስ ሊያመጣ የሚችሉ የልብ ችግርን ማታ ማታ ጥርስ ካለመበሮች ጋር ሊያያዝ የሚችል መሆኑን መጠቆም እንወዳለን እንደ አሁን የምንበለው አመጋገብ ስርዓታችንም ተፈጥሮ አይደለም ወደ አርቲፊሻል ነገር ነው እየተቀየረ ያለው ስለዚህ የጥርሳችን ኔቸር ይሄ መጋጋ ምናምን ሁሉ እየተጎዳ ያለበት ጊዜ ላይ ነው ገሙ ምኑ ሁሉ ለመጎዳት ዝግጅ የሆነበት ዘመን ላይ ነው ያለ ነው ስለዚህ ይሄ ደግሞ ደም ስርዓት ውስጥ ባክቴሪያዎች አፈትሪኮ የሚገቡ ከሆነ እስከ ልብ ችግር ሌሎችም አካላቶቻችን ላይ ጉዳት ሊያመጣ የሚችል ስርዓት ሊፈጥር ስለሚችል ይህንን ለመታደግ የሚያስችል መረጃ ጥቆማ ለቤተሰቦቻችን ንስጥ ብለን በጣም አመሰግናለሁ ጋዜጠኛና መምህር አብይ ልማ ለነበረን ቆይታ በተለይ በጣም ያቀርብካቸው በተለይ 1 ዓመታት ውስጥ የበሬን ስጋ ኢትዮጵያውያን ሊያጡ እንደሆነ ይሄ በጣም ትልቁ መረጃ ነው ብዙዎቹ የስጋ ቤት በር ላይ የሚገኙ ኢትዮጵያውያን በዚህ ጉዳይ ላይ ሊያሳሰባቸው ይገባል እንዴት ከብቶቻችንን ደግሞ ሊያጠፉብን እንደሆነና ከክላይሜት ቼንጅ ጋር እንዴት እንዳያያዙት አንደኛ ማጥፋት የሚፈልጉትን ከምን ምክንያት ጋር እንደሚያያይዙት ማቀም ይሄ ለአንድ ለከብት ለእንስሳው ብቻ ለ ሌሎች ጉዳዮችም ላይ እንዴት እንደሚያደረጉ ማየት ነው እና የሰው ዘርን ወደ ሳይቦርግ መቀየር አዲስ ውቅድ ደግሞ በቀጣይ እየፈጠነ ያለው ጉዳይ ነው በተለይ 144 ሀገራት ላይ በሲቢዲሲ የጀመረችውን ኢትዮጵያ በሶስተኛ ደረጃ ያዝነው መረጃ ነበረ ለዓለማችን ሰዎች ድንገት ደግሞ ወድቁ መሞት በተመለከተ እጅግ በጣም እየፈጠነ ያለው ቁጥር እኛም በአጠገባችን በቅርባችን እየደረሰ ያለው መረጃ ነው ይሄ ሲጠናከር ነው በአለም አቀፍ ደረጃ ላይ 684 ሰው በቀን እየሞተ እንደሚገኝ ነው መረጃዎች ጥርስን ቦርሾ አለመትኛት ይ ይሄ ሌላኛው መረጃ ነው መንፈሳይን ፕሮግራማችን ይህን ይመስል ነበር ውድ የሳዲስ አዲስ ሚዲያ ቤተሰቦቻችን የነበረን ቆይታ ይህን ይመስላል መምህርና ጋዜጠኛ አብይልማ መረጃዎቻችን እንደዚህ አቅርቦላቸዋል በተለይ ተንተን ሀሳቦቹ ዘርዘር እንዲለው አድርጎ ከማስረጃ ጋር ነው የቀረበላችሁ እናንተ ማስረጃዎቹን ገብታችሁ መከታተል ትችላላችሁ እኔም ታዲያ በዚህ የምቅጠቁማችሁ ይህንን መንፈሳዊን ሰው የሆነው ፕሮግራም ሰብስክራይብ ላይ ንሽር እንድታደረጉት እንዲሁም በዚሁ አጋጣሚ ላይ ኮመንት እየጻፋችሁ እናንተ ማሳባችሁ እንድታጋሩ እንጠይቃለን የነበረን ቆይታ አርያ መካሽ አዘጋጅ ያቀርብላችሁ ሰላም siz egalite kabul Sadece.